ቦታው በጣም ነው የሚያምረው። ላይክ ዚዮን ውስጥ ረጋ ያደርጋል፣ ደስ ይላል። ዋናን ኮምፒቸር ገብቼ አውጣለሁ። ብራን ደግሞ ደብረ ዘይት የት ሄጄ ልጠቀምበት ብዬ ማለት ነው የሆነ ጓደኛዬን ጠይቄ ነበረ። ሰላም የእንደ ኪሴ ተመልካቾች፣ እኔ ሳራ ሀሰን ነኝ። አሁን ደግሞ የምገኘው ቃሊቲ መናኸሪያ ነው። ቃሊቲ መናኸሪያ ደግሞ የተገኘሁት ዛሬ የተሰጠኝ በጀት 1000 ብር ነው። ያንን 1000 ብር ደግሞ ማለት ነው ደብረ ዘይት ሄጄ ለመጠቀም ስላሰብኩኝ ነው። ስለዚህ አብራችሁኝ ኑ፣ ተከተሉኝ። በዛሬ እንደ ኪሴ በአንድ ሺህ ብር ከከተማ ወጥቼ ደብረ ዘይት ላይ እንዴት ዘና ብሎ መዋል እንደሚቻል ላሳያችሁ አስቤያለሁ። ቆይ ግን እንዴት ነው በአንድ ሺህ ብር ከከተማ ውጭ የሚዋለው? የምናየው ይሆናል። ይኸው እንግዲህ አሁን ማለት ነው ከቃሊቲ ማለት ነው ደብረ ዘይት ደርሻለሁኝ። ዛሬ 1000 ብር ነው የተሰጠኝ በጀት። አንድ ሺህ ብሯን ደግሞ ደብረ ዘይት የት ሄጄ ልጠቀምበት ብዬ ማለት ነው የሆነ ጓደኛዬን ጠይቄ ነበረ። የቡና ወዳጅ ነሽ፣ ጥሩ ቁርስ አላቸው ብሎ ማለት ነው አኮ ኮፊ ነው የላከኝ። እና አሁን እንግዲህ ከጀርባዬ ሳየው እውነቱን ነው፣ በጣም ቆንጆ ቦታ ነው። እንደገና ደግሞ የቡናው ጠረን እኔ አልቻልኩትኝም። አብራችሁን ተከተሉኝ። ይህንን በመሰለ ቦታ ጠዋቴን ጀምሬ ነው በአንድ ሺህ ብር የሚበቃኝ? እንኳን ደህና መጣሽ። እዚህ ለምጠቀመው እስኪ ራሱ ከበቃኝ ነው። በእርግጥ ጓደኛ የሚገርም ቦታ ነው የመረጠልኝ፣ ግን 1000 ብር ይዤ ከከተማ እንደምወጣ ያወቀ አልመሰለኝም። አንተ ምን እንትን ትላለህ? ይሄኛው ይሻላል፣ ይሄኛው ነው አሪፍ ለቁርስ የምትለው? ቁርስ ምጾሚ ከሆነ ጨጨብሳና ፍርፍር ነገሮች አሉን። እሺ። የጾሞች አሉን፣ ሳንዱች ነገሮችም አሉን። እሺ። ቱርና እንቁላል ሳንዱች አለን፣ ዱለት አለን። በጣም አሪፍ ዱለት፣ ቆንጆ ነው። አዎ። የቤታችን በጀት ግን ይኸውልህ 1000 ብር ናት። ዱለት አስበልተኝ፣ ስጋ ተወዷል አሉ። እዚህ ቤት እንደውም በጣም ቅናሽ ነው። በጣም ቅናሽ ነው። ኦ በቃ ከዚህ በኋላ ልመላለስ ነው። ምን እናደርጋለን መሰለ፣ በጣም እንትን ስለምወድ ጨጨብሳ፣ ስለዚህ ይኸው ጨጨብሳዬን አዝዣለሁ። ጨጨብሳ በጣም ነው የምወደው። ቦታው በጣም ነው የሚያምረው። ላይክ ዚዮን ውስጥ ረጋ ያደርጋል፣ ደስ ይላል። ስለዚህ ጓደኛዬ A++ ተሰጥቶታል ማለት ነው ለዚህ ሰጀሽን። ማላሻችሁ ማለት ነው ክረምት ሊገባ እንደሆነ ረሳሁት። ለካ ደብረ ዘይት ይሞቃል። እውነታቸውን ይሞቃል። ስለዚህ በጣም ይሞቃልና እኔ እንጃ ክረምት ሊገባ አይደለም፣ ደብረ ዘይት ትንሽ ወደኋላ ብላለች መሰለኝ በጊዜ። ይኸው ይሞቃል። እቺ ሸሚዝ ራሱ ማለት ነው ትንሽ ሙቀት ፈጠረችብኝ። ሲያዩት የሚያጠግብ ቁርስ መጣ። ጨጨብሳ በማል ሲያምሰደርሽ ደርሷል። ኦኬ፣ በጣም ማድ አመሰግናለሁኝ። እሺ እሺ እሺ። እንግዲህ አሁን ማሩ በጣም ነው የሚያምረው። በስ ውፍረቱን ደግሞ እያያችሁት ነው። ስለዚህ መጀመሪያ ትንሽ ማሩን ማለት ነው አደርግበታለሁ። ኦ ማይ ጋድ እያያችሁት ነው። እንትኔ ደርሷል። አንድ ልጉረስ በጣም እስከቀምሰው ችኩያለሁ። የቤት የቤት ነው የሚለው በጣም ነው የሚጣፍጠው። ጥግብ ነው ያልኩት። እንደምታዩት ከኋላ ላይ ቡና ጠጧለ። ስለዚህ ቡናዬን አዝዤ ጠጥቼ ከዛ በኋላ ትንሽ ደብረ ዘይትን ዞር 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 ብለን አንድ ላይ እናያለን ማለት ነው። ሮኮቦቱ ድሮ ልጅ ያለው ቤት ግን እንደዚህ ትልቅ ባይሆንም ማለት ነው ትንሽ አነስ ያለች ማለት ነው። እንደዚህ አይነት ሮኮቦት ነበር ቤት። እሱን ያስታወሰኝ ቡና የደረሰ የዶሮ አይን የመሰለ ቡና ነው። ረረረረረ ዋው ሙያ በጣም የሆነ ማርማር ይላል ግን አሪፍ ማርማር
ከቡና ጋር ምሄድ አይነት እንተናለው ቁርሴን ጥጥብሳ በማር ከዛም በማረ ኢትዮጵያ ያቀራረብ የተዘጋጀ ቡና የዚህ ሁሉ ሂሳብ ግን ስንት ይሆን? በጣም ነው ማመሰግነው። ሻመሰግናለሁ። እንግዲህ ሂሳብ እንግዲህ መጥቷል። ያ ተክላላ እንግዲህ መጣው ከነ ቡናዬን ጭምር ማለት ነው 474 ብር ከ98 ሳንቲም ነው። ስለዚህ ዛሬ የ1000 ብር በጀት ግማሿ እዚች ዋለቀች ማለት ነው። እንደዚህ ሲሆን ያው እሺ። ስለዚህ እሺ አመሰግናለሁ። በቃ እንግዲህ አሁን ደግሞ በዚህ በቀረቻው ደግሞ እንግዲህ ትንሽ ደብረ ዘይትን ደግሞ ዞር ዞር ብለን አንድ ላይ ምናየው ይሆናል። ስለዚህ እቺ ምንዳት ይሄዱ ተከታተሉ። በቀጣይስ ወዴት እንሂድ? ኑ ተከታተሉኝ። የሚገርም ሁሉ ነው ማሳያችሁ። በነፋሻ ፔሊካን ፓራዳይዝ ተገኝቻለሁ። እንግዲህ ተመልካቾቼ አሁን ደግሞ ፔሊካን ፓራዳይዝ ሪዞርት ነው የሚገኘው። እንደሚታወቀው ደብረዘይት 7 ሀይቅ አለ። ከ7ቱ ሀይቅ ደግሞ ማለት ነው የፔሊካን ሪዞርት የጀርባውንትን አንደኛው ስለሆነ እስቲ ከ7ቱ ሀይቅ መቼ 7ቱንም ባላይ አንዱ አለ ብዬ ነው የመጣሁት። የሚያምር እይታ፣ አረንጓዴ ገጽታ፣ ከኔ ጋር ማራኪ ቆይታ። እንግዲህ አሁን ወደ ሀይቁ መንገድን እንትን ይያልኩ ነው። ነገር ግን ሳልናገር ማለፍ ማልፈልገው ነገር ማለት ነው ዛፎቹ ሁሉ ነገር በጣም ደስ ይላል። ቅዝቃዜው ደግሞ ማለት ነው በቃ ቅድም ፀሐዩ አቃጠለኝ ብዬ ነበር፣ አሁን ደግሞ ቅዝቃዜው በቃ ደስ ነው የሚለው። ቲንክ እንደምታዩኝ ማለት ምን ማለት እንዳለብኝ ግራ ገብቶኛል። ግን በቃ በጣም ነው የሚያምረው፣ ሰፊ ነው። እዛ ጋ ያለው የዛፎቹ የእንትን ማለት ነው ታቆት ይችላልላችሁ። ግን ባብራስ የሚባል ሰዓሊ ነበር የሱን ስዕል ያስታውሰኛል። እዛ ጋ ያረንጓዴነቱ ትንሽ ቢጫነቱ እዚች ጋ የነች አንድ ቤት ምናምን ሰራ አድርጋችሁ እንግዲህ ፈረንጆች እንደሚሉት ሌክ ሃውስ። ሃይቁን ደግሞ ትንሽ ወደ መሃል ገብተን ደግሞ ማለት ነው ምን እንደሚመስል አንድ ላይ እንየው አይመስላችሁ? ማል ድረስ ግማሽ ድረስ ከሄዳችሁ ማል ድረስ ግማሽ ድረስ እሺ፣ ለአንድ ሰው 300 ብር ነው። ሙሉ ደግሞ 500 ብር። አይ መሃል ይበቃኛል እኔ ሲጀመር። መሃሉ ራሱ አሁን ማለት ነው አንዴ ስለወሰንኩኝ ወደ ኋላ ልመለስም ብዬ ነው እንጂ ቀሪ በጀቴ ሙሉ ሃይቁን የሚያስኬደኝ አልመሰለኝም። ስለዚህ መሃል ለመሄድ ወስኛለሁ። ጌታዬ እንዴት ልሆን ነው? ይኸውላችሁ እንግዲህ ይኸው ጀልባ ውስጥ ገብቼ እየሄድኩኝ ነው። ያምራል፣ እንዳሰብኩት አያስፈራም። ማለት ይሄን ያህል አያስፈራም። ትንሽ ብዝብዝብዝብዝ ሲል ትንሽ ያስፈራል። ይሄን ያህል እንትን አይደለም፣ አሪፍ ነው፣ ያምራል። እዚህ ጋር እንግዲህ ካፕል ሆናችሁ መምጣትም ትችላላችሁ ከፈለጋችሁ። ያስቀስፈኝ ደስ ይለኝ ነበር። አንዴ እንደዚህ አታስደርገኝ ጅግውን። በቃ ይሄ አንድ ጊዜ ነው እንደዚህ ላግ እንዴ? አንዴ ከመጣህ አይቀርማ ማለት ነው። አንዴ እንደዚህ ላድርግና ይሄ እንደዚህ ነው ምግፊ ሁለቱንም ማለት ነው። እንደዚህ አሁን ወደፊት አሃ ወደፊት ስመልሽ አው እዚች ጋር ዝቅ ያረክሽ ማለት እንዴ? ያው ኦ ሺት ወይ ኦኬ እንዳለቅ ብሎኛል እና ከለቀንኩትኝ ማለት ነው ዋና እንኳን ብችል ገብቼ አውጣለት ነበር፣ ግን አልችልም። ስለዚህ ሞክር ያለው ለማለት ነው። ቃይ ለእረ ጉድ ፈላ። ስለዚህ አያችሁት፣ ብቻዬን ውሃ ላይ እንትን ብል ማለት ነው እዛው ተበላው። በቃ እረ ጉድ ፈላ። በቃ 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 ሰው ሲጀምር ያለ ሙያው በቃ በቃ እናንካ ምንም ሳልሰራ ማለት ነው። ትንሽ ደከበኝ። ይኸው በደብረ ዘይት በጥቂት በጀት ማራኪ ውሎ እንዲህ በሚያምር መልኩ አሳየኋችሁ። ታዲያ ምን ታስባላችሁ? ትንሽ አውጥቶ ብዙ ይዝናኑ። ሲመታችሁ እንግዲህ አንዳንድ ጊዜ ጎራ በሉ ደብረ ዘይትን እያት። ከቤተሰብም ጋር ከሆነ ከጓደኛም ጋር
እንግዲህ ከእንትን ጋርም ከሆነ እዚህ መታችሁ እንትንሽ እንግዲህ ፈታ በሉ ላለሁኝ አሁን እየተዳረስን ነው። በቃ ያው ምንም እንዳሰብኩት አያስፈራም ይሄን ያህል። እንግዲህ በጣም ነው የማመሰግነው። አሪፍ በሆነ መንገድ ነው እንግዲህ ባቡጋያን ሀቅ ያሳየኝ። እንግዲህ በቃ ሌላ ምን ላለው መልካም ቀን ይሁንልህ። አሜን አሜን አሜን። እንዴ ሂሳቤን አትለኝም? እንዴ ወይ ዝም ብትለኛለህ? አረ እሱ ይደርሳል ብዬ ነው። የት ነው የሚደርሰው? ከሄድኩ በኋላ ያው እግዚአብሔር ይስጥልኝ። አሁን እንግዲህ እንደ ኪሴ ተመልካቾች የፕሮግራማችን መጨረሻ ላይ ደርሰናል። በጀቴንም ጨርሻለሁ። በቃ 200 ብር ናት የቀረችኝ። እሷም እንግዲህ የታክሲ ናት የምትሆነው። የነበረንን ቆይታ እንደወደዳችሁ ተስፋ አድርጋለሁ። እኔ ጥሩ ጊዜ ነው ያሳለፍኩትኝ በአሪፍ በጀት፣ ኪስንም በማይጎዳ በጀት። ስለዚህ እንግዲህ በቃ አሁን እዚች ጋ ከእናንተ ጋር እለያያለሁኝ። መልካም ህይወት እመኝላችኋለሁኝ። ቀጣይ ጊዜ እስከምንገናኝ ድረስ ቻው።